ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ ማድርገው ሜሮን ጀንበር ነኝ። አዲስ አበባን በመወከል በሀገራዊ ምክክር የተሳተፉ ባለድርሻ አካላት አጀንዳዎቻቸውን ለይተው ማጠናቀቃቸው ተገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ እያካሄደ በሚገኘው የአዲስ አበባ ከተማ የምክክር ምዕራፍ አምስቱን ባለድርሻ አካላት አጀንዳዎቻቸውን ለይተው ማጠናቀቃቸውን ኮሚሽኑ አስታውቋል። ባለድርሻዎቹ ያደራጃቸውን አጀንዳዎች በቃለ ጉባኤ በማዘጋጀት በአጠቃላዩ መድረክ የሚያቀርቧቸውን ተወካዮች ግለሰቦችም መምረጣቸውን ኮሚሽኑ ጠቁሟል። ትናንት ግንቦት 26 2016 ዓ.ም ከሰዓት በኋላ በተካሄደው መርሃ ግብርም ሁሉም ባለድርሻ አካላት በቡድን ሆነው ተስማምተው ያደራጃቸውን አጀንዳዎች በመረጧቸው ተወካዮች አማካኝነት ለጋራ መድረኩ ማቅረባቸውንም አስታውቋል። በዛሬው ዕለትም በየፈርጁ የተደራጁ አጀንዳዎች የአዲስ አበባ ከተማ አጀንዳ ሆነው ለምልአተ ጉባኤው ከቀረቡ በኋላ ሁሉም ባለድርሻ አካላት የተገኙበት የምክክር መድረክ እንደሚካሄድ ከኮሚሽኑ ያገኘነው መረጃ ያመለክታል። የጃፓን መንግስት ኢትዮጵያ ለምታካሄደው የቀድሞ ታጣቂዎችን ትጥቅ የማስፈታትና መልሶ ማቋቋም ተግባር የሚውል 6.7 ሚሊዮን ዶላር ድጋፍ አደረገ። ድጋፉ የብሔራዊ ተሃድሶ ኮሚሽን የቀድሞ ታጣቂዎችን ትጥቅ ማስፈታትን ጨምሮ ከመልሶ ማቋቋም ጋር በተያያዘ ለሚያከናውናቸው ተግባራት ማስፈጸሚያ እንደሚውል ተገልጿል። ኮሚሽኑ በኢትዮጵያ 8 ክልሎች የቀድሞ ታጣቂዎችን ትጥቅ የማስፈታትና መልሶ የማቋቋም ስራ እንደሚያከናውን የገንዘብ ሚኒስቴር መረጃ አመልክቷል። በድጋፍ ስምምነቱ የፊርማ ስነ ስርዓት ላይ የገንዘብ ሚኒስቴር ደኤታ ሰመሪታ ሰዋሰው፣ የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ተስፋለም ይህደጎ፣ በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪና የዩኤንዲፒ የኢትዮጵያ ተወካይ ሳሙኤል ጂዶ ተገኝተዋል። የውጭ ጉዳይ ኢንስቲትዩት ለደቡብ ሱዳን ዲፕሎማቶች ስልጠና መስጠት ጀመረ። የውጭ ጉዳይ ኢንስቲትዩት ለደቡብ ሱዳን ዲፕሎማቶች ከዛሬ ጀምሮ እስከ ግንቦት 20 2016 ድረስ የሚቆይ የስልጠና የማስጀመሪያ መርሃ ግብር ተካሂዷል። በስልጠናው ማስጀመሪያ መርሃ ግብር ላይ የስልጠናው ዋና ዓላማ የደቡብ ሱዳንን ዲፕሎማቶች የግጭት አፈታት ክህሎት ለማጎልበትና በሌሎች ዲፕሎማቶች ዘርፎች ያላቸውን ክህሎት ለማሳደግ መሆኑን የገለጹት የውጭ ጉዳይ ኢንስቲትዩት ዳይሬክተር አቶ ጃፋር በድሩ ዲፕሎማቶችን ለሰላምና ለዘላቂ እድገት ያላቸውን ሚና ከፍተኛ ነው ብለዋል። በተጨማሪ ኢትዮጵያ ለሀገሪቱ የጋራ ተጠቃሚነት የተለያየ ሀብት እያካፈለች ትገኛለች ያሉ ሲሆን ለአብነትም የኤሌክትሪክ መሰረተ ልማት አንዱ መሆኑን ጠቁመዋል። በመርሃ ግብሩ ላይ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፍስሐ ሻውልና በኢትዮጵያ የደቡብ ሱዳን አምባሳደር ናታሊን ኤድዋርድ ጨምሮ ሌሎች የኢንስቲትዩቱ የስራ ኃላፊዎችና የደቡብ ሱዳን ሰልጣኝ ዲፕሎማቶች ተገኝተዋል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በክልሉ ለ2017 በጀት ዓመት የተያዙ እቅዶችን በተገቢ ሁኔታ እንዲተገበሩ አሳሰቡ። አቶ ሽመልስ የኦሮሚያ ብሔራዊ ክልላዊ መንግስት የ2017 ዓ.ም እቅድ ከበቂ ዝግጅት እና ሰፊ ውይይት በኋላ መጽደቁን አንስተዋል። የእቅዱ ማዕቀፍ ሁለት ባህሪያት እንዳሉት የገለጹት ርዕሰ መስተዳደሩ የመጀመሪያው ማስፋፋት መሆኑን ገልጸዋል። ይህም በስራ ላይ በሚውሉ አዳዲስ ማዕቀፎች የመጀመሪያ ደረጃ ምርት ማምረቱ እንደተጠበቀ ሆኖ ባለፉት ዓመታት በስራ ላይ የዋሉትን በብዙ እጥፍ አስፋፍቶ በመፈጸም ላይ ያተኮረ መሆኑን ጠቁመዋል። የእቅዱ ሁለተኛው ባህሪ እሴት መጨመር ላይ ትኩረት ያደርጋል ብለዋል። አቶ ሽመልስ በማህበራዊ ገጻቸው ባሰፈሩት መልእክት በዚህም መሰረት በየደረጃው ያለው አመራር በሰፊ ውይይትና መግባባት የተቀመጠውን ይህንን አቅጣጫ መዋቅሩና ፈጻሚውን በማዘጋጀት ያለምንም ማንጠባጠብ ተመሳሳይነት ባለው ሁኔታ ወደ ተግባር እንዲቀየር አሳስበዋል። በትግራይ ህገወጥ የማዕድን ማውጣትና ዝውውር ተግባር ተንሰራፍቷል ሲል አረና ትግራይ ገለጸ። በትግራይ ክልል በሴቶች ላይ የሚፈጸመው ጥቃትና ግድያ እንዲሁም ህገወጥ የማዕድን ማውጣትና ዝውውር ተግባራት አሳሳቢ ደረጃ ላይ መድረሳቸውን አረና ትግራይ ለሉዓላዊነትና ዲሞክራሲ አስታውቋል። በእነዚህ ወንጀሎች ላይም የመንግስት ባለስልጣናት ተሳትፎ አለ ሲል አረና ከሷል። የአረና ትግራይ ለሉዓላዊነትና ዲሞክራሲ ፓርቲ ሊቀመንበር አቶ አምዶም ገብረስላሴ ከዶቼ ቬለ ጋር ባደረጉት ቃለመጠይቅ መቀለን ጨምሮ በአድዋ አዲጉደምና ሌሎች አካባቢዎች በሴቶች ላይ የሚፈጸም እገታ፣ ግድያና ሌሎችም ኢሰብአዊ ድርጊቶች በተደጋጋሚ ተስተውለዋል ብለዋል። በተጨማሪም በትግራይ ሰሜን ምዕራብና ማዕከላዊ ዞኖች የመንግስት ባለስልጣናትና የሰራዊት አመራሮች የሚሳተፉበት የተባለ ህገ ወጥ የወርቅ፣ የኦፓል፣ የሳፋየርና የሌሎች ማዕድናት ምዝበራ ተንሰራፍቷል ሲሉ ገልጸዋል። ይህ የህዝብና ሀገር ሀብት ዝርፊያ እንዲቆምና ስርዓት እንዲይዝ ጥሪ አቅርበዋል።
በደብረ ብርሃን ከተማ የተገነባው የኤሌክትሪክ የመኪና መገጣጠሚያ ፋብሪካ ተመረቀ። በበላይነ ክንዴ ግሩፕ በደብረ ብርሃን ከተማ የተገነባው ፊቤላ ኢንዱስትሪ የኤሌክትሪክ መኪና መገጣጠሚያ ፋብሪካ በዛሬው ዕለት ተመርቋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች በተገኙበት የተመረቀው ፋብሪካው በ3 ሚሊዮን ብር ወጪ መገንባቱ ተገልጿል። ፋብሪካው በአመት 1000 ተሽከርካሪዎችን የሚገጣጠም መሆኑ የበላይ ክንዴ ግሩፕ የኮሚኒኬሽን ዳይሬክተር ሰጠኝ እንግዳው መግለጻቸውን ፋና ዘግቧል። ፋብሪካው በሙሉ አቅሙ ስራ ሲጀምር ለ1000 ሰዎች የስራ እድል እንደሚፈጥርም ጠቁመዋል። በመጪው ሰኔ ወር የሚኖረው እርጥበት ለመኸር የማሳ ዝግጅትና ለዘር ምቹ ሁኔታ እንደሚፈጥር የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። ኢንስቲትዩቱ እንዳስታወቀው በተለይም በምዕራብ አጋማሽ በኢትዮጵያ በመጠንና በስርጭት የተሻለ ዝናብ እንደሚኖር ይጠበቃል። በአንዳንድ አካባቢዎች ላይ አልፎ አልፎ ከሚጠናከሩ ደመናዎች በመነሳት ከቀላል እስከ ከባድ መጠን ያለው ዝናብ እንደሚኖር የትንበያ መረጃዎች እንደሚጠቁሙ ተገልጿል። በሀገሪቱ አጋማሽ ክፍሎች የሚኖሩ እርጥበት ለመኸር አብቃይ አካባቢዎች የአፈር እርጥበት የሚያሻሽል በመሆኑ ማሳ ለማዘጋጀትና ዘር ለመዝራት ምቹ ሁኔታን እንደሚፈጥር ይጠበቃል። አስቀድሞ ተዘርተው በተለያዩ የእድገት ደረጃ ላይ ለሚገኙና የእድገት ጊዜያቸውን ያልጨረሱ የበልግ ሰብሎችም በተሟላ ሁኔታ እንዲያድጉ የጎላ ጠቀሜታ ይኖረዋል ተብሏል። ከሚያዝያ ጀምሮ በነበረው እርጥበት ቀደም ብለው ለተዘሩ የረጅም ጊዜ የመኸር ሰብሎች፣ የጓሮ አትክልቶችና ቋሚ ተክሎች በተሟላ ሁኔታ እንዲያድጉ የላቀ ጠቀሜታ እንደሚኖረውም ተገልጿል። በአዲስ አበባ ከተማ አስተዳደር የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ ተግባራዊ ሊደረግ ነው። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የመኖሪያ ቤት ክራይ ቁጥጥር አስተዳደር አዋጅ ቁጥር 1320 ህዝባር 2016ን በመተግበር ከባለድርሻ አካላት ጋር ዛሬ ተወያይቷል። በዚህ ወቅት አስፈጻሚ አካላት የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅን ተግባራዊ ለማድረግ በቀጥታ ወደ ስራ መግባት እንደሚኖርባቸው የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ ተናግረዋል። በህዝብ ተወካዮች ምክር ቤት ደረጃ አከራይ ተከራዮችን የቤት ክራይ ተጨማሪን በተመለከተ ረቂቅ አዋጅ ወጥቶ ለሚመለከተው ቋሚ ኮሚቴ መመራቱ የሚታወስ ነው። የአዳማ ከተማ ፖሊስ በህገ ወጥ መንገድ በመጋዘን ውስጥ የተከማቸ ከ1090 ኩንታል በላይ የአፈር ማዳበሪያና የተለያየ ጸረ አረምና ተባይ መድኃኒቶችን በቁጥጥር ስር ማዋሉን አስታወቀ። የከተማ ዋና ፖሊስ መምሪያ የህዝብ ግንኙነት ኃላፊ ምክትል ኢንስፔክተር ወርቅነሽ ገልሜቻ ለኢዜአ እንደገለጹት በህገ ወጥ መንገድ የተከማቸ የአፈር ማዳበሪያ፣ ጸረ ተባይና አረም መድኃኒት ተይዟል። በህገ ወጥ መንገድ ተከማችቶ የተገኘው የአፈር ማዳበሪያና ልዩ ልዩ የጸረ አረምና ተባይ መድኃኒት በከተማው አባገዳ ክፍለ ከተማ ደጋጋ ወረዳ ልዩ ቦታው ቀጠና 4 ተብሎ በሚጠራው አካባቢ በሸማቾች መጋዘን ውስጥ መሆኑን ገልጸዋል። የድርጊቱ ፈጻሚዎች ለጊዜው ቢሰወሩም በአካባቢው የጸጥታ አካላትና በህብረተሰቡ ትብብር የአፈር ማዳበሪያውን፣ ጸረ አረምና ተባይ መድኃኒቶቹን በቁጥጥር ስር ማዋል ተችሏል ብለዋል። ከአፈር ማዳበሪያ በተጨማሪ የተለያዩ በዱቄትና በፈሳሽ መልክ የተዘጋጁ ጸረ አረምና ጸረ መድኃኒቶችን መያዛቸውን ኢንስፔክተር ወርቅነሽ አስረድተዋል። የከተማው ፖሊስ ለጊዜው የተሰወሩትን ተጠርጣሪዎች በቁጥጥር ስር ለማዋል ጥረቱን አጠናክሮ መቀጠሉን ገልጸው መሰል ወንጀሎችን ተገቢውን እርምት እንዲያገኙ ህብረተሰቡ እየተለመደ ትብብሩን እንዲያጠናክር መልእክታቸውን አስተላልፈዋል። ወደ ውጭ ዜናዎቻችን እናልፋለን። ሁሉም ሀገራት ለፍልስጤም የሀገርነት እውቅና እንዲሰጡ የተመድ ባለሙያዎች ቡድን ጠየቀ። የተባበሩት መንግስታት ባለሙያዎች ቡድን በመካከለኛው ምስራቅ ሰላም እንዲሰፍን ሁሉም ሀገራት ለፍልስጤም የሀገርነት እውቅና እንዲሰጡ በትናንትናው ዕለት ጥሪ አቅርበዋል። ይህ ጥሪ የተላለፈው ስፔን፣ አየርላንድ እና ኖርዌይ ለፍልስጤም እውቅና በመስጠት በጋዛ እያደረገችው ባለው ጦርነት ምክንያት ከዓለም እየተገለለች ያለችውን እስራኤል ካስቆጡ በኋላ ነው። በፍልስጤም ግዛቶች ያለውን የሰብአዊ መብት ሁኔታ የሚከታተለው የተባበሩት መንግስታት ድርጅት ልዩ መልእክተኛ ያካተተው ቡድን ለፍልስጤም እውቅና መስጠት የፍልስጤማውያንን መብት ማክበር ነው ብሏል። ቡድኑ ለፍልስጤም እውቅና መስጠት በፍልስጤም ብሎም በአጠቃላይ በመካከለኛው ምስራቅ ሰላም እንዲሰፍን ቅድመ ሁኔታ መሆኑን ገልጿል። የእስራኤል የውጭ ጉዳይ ሚኒስትር በዚህ ጉዳይ ላይ መልስ አልሰጠም። ይህ በእንዲህ እንዳለ ለፍልስጤም የሀገርነት እውቅና የሰጡት ስፔን፣ አየርላንድና ኖርዌይ በጋዛ ተኩስ አቁም እንዲደረግ ጥሪ እያደረጉ መሆናቸውንም ገልጿል። ሶስቱ ሀገራት ውሳኔያቸው ሌሎች የአውሮፓ ሀገራት ተመሳሳይ ውሳኔ ላይ እንዲደርሱ ያነሳሳል ብለው ተስፋ አድርገዋል። እስራኤል በሐማስ ከታገቱ ዜጎቿ መካከል ተጨማሪ 4 መሞታቸውን አረጋገጠች። ሐማስ መስከረም 26 2016 ዓ.ም በእስራኤል ላይ ከፈጸመው ጥቃት ጋር ተያይዞ ከታገቱ እስራኤላውያን መካከል ተጨማሪ 4 ሰዎች መሞታቸውን የሀገሪቱ ሰራዊት አረጋግጧል። እስራኤል በደቡባዊ ጋዛ ሃን ዩኒስ በተባለ ስፍራ ላይ ወታደራዊ ዘመቻ እያከናወነች በነበረበት ጊዜ 4ቱ ታጋቾች በጋራ መገደላቸውን የገለጸው ጦሩ አስክሬናቸውን እስካሁን በታጣቂዎቹ እጅ እንደሚገኝ ጠቅሷል። የእስራኤልና የብሪታንያ ጥምር ዜግነት ያላቸው ታጋቾቹ በ
በ51 በ79 በ80 እና በ85 ዓመት እድሜ ላይ የሚገኙ እንደነበሩ ተነግሯል። የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ጦሩ በቅርቡ በስለላ ክፍሉ አማካኝነት ባደረገው አሰሳ ታጋቾቹ መገደላቸውን ማረጋገጡን ገልጿል። ቃል አቀባዩ ዝርዝር መረጃ ባይሰጡም የእስራኤል ጦር በሐማስ ላይ ወታደራዊ ዘመቻ እያካሄደ በነበረበት ጊዜ ታጋቾቹ መገደላቸውን አስታውቋል። አሁን ተገድለዋል ከተባሉት ታጋቾች አንዱ እስራኤል በፈጸመችው ጥቃት መሞቱን ባለፈው ወር ሐማስ ገልጾ ነበር። የዩናይትድ ኪንግደም የውጭ ጉዳይ መስሪያ ቤት ጉዳዩን እየመረመረ እንደሆነ የገለጸ ሲሆን እስካሁን ስለሞቱት ሰዎች የሰጠው ማረጋገጫ የለም ሲል የዘገበው ቢቢሲ ነው። ውድ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ ዜናዎች የተመለከታችሁትን ይመስል ነበረ። ከቀሪ የኢሳት ፕሮግራሞች ጋር መልካም ጊዜን እየተመኘው ሜሮን ጀንበር በዚሁ እሰናበታለሁ። ጤና ይስጥልኝ።